سلام سلام ودي متبيت سبوتش عندي تناشو ومن يعني كم تشيو صار يبان أنت تيجي كي مسارات لا تيجي أشو مرسي جي كارب يا الله بمجمرة فيديو عندي تقدر كم بك الله لو أمارين بدلات عند من سفاح سعيد أشو نكبر فنوم كأسر شيء بلاي فيور نوعية تملك كتو سو زلير كاتا تيجي أشو تيجي أشو نكبر እንደዛም ጥያቄዎች ለምሳሌ እንዴት አድርገን ቋ ሯ ሟ ሿን እነዚህ የምትመለከቱትን እንዴት አድርገን መጻፍ እንችላለን ብላችሁ ጠይቃችሁኛል ሰው እኔም ቪዲዮ ስመለከት በርግጥ ብዙ የሚጎሉት ነገሮች አሉት ስለዚህ መሰረታዊ የሚባሉትን ነበር ያሳየኋችሁ ሰው አሁን ከሃስከ በእንጨምሮ በዛሬው ቪዲዮ ከሃስከ በእንጨምሮ ሌሎች ይከብዳሉ ብያሰብኳቸው አናባቢ ፊደሎችን እዚህ ቀርብ ያለው እስከ መጨረሻ ቪዲዮን መከታተልና ተሰንጉ ለዚህ ቻናል ስለሆናችሁ በርካታ አዳዲስ የምንለቃቸው ትምህርታዊና ትምህርት ነክ ነገሮች እንዲሁም ሌሎች በርካታ ነገሮች እንደርሳችሁ ቪዲዮአችን ላይክ ማድረጋችሁን አትዘንጉ ለዚህ ስለሆናችሁ ኮሜንት ማንኛውም ጥያቄ ካለ መጠየቅ ትችላላችሁ ላይክ በማድረግ ወደ ዛሬው ሐሳብ ልግባ ኦኬ በመጀመሪያ ደረጃ ኖርማሊ አማርኛ ኪቦርዶቻችን ሁሉ ጊዜ አልፋቤቲካሊ ተቀምጦት ኬስ ከዚህ ደግሞ እንደምታውቁት ሰው ፓወርፖይንት ማነው ፓወርግስ ሁሉ ጊዜ ፓወርግስን ዳውንሎድ ማድረግ ይኖርብናል ሰው ኢንስቶል እናረጋለን ኢንስቶል ካረግን በኋላ እዚህ እንደምትመለከቱት እዚህ ጋር ሁሉ ጊዜ እቺ ከሰው ኖቲፊኬሽን ባር ላይ የሚመጣል እሱን ክሊክ ነው እናረጋ ሁሉ ሰው ከሊክ አደረግን በኋላ እዚህ ጋር ለምታዩት ኢ ማለት እንግሊዘኛ ነው በርካታ ፊደላቶች አሉት ራንክ አረግን ወራን ሰርቪስ እንደምንም ለያየን ሰው አረንጓዴ ባለፈው ሳይቻለው ማለት ቢጫ ውስጡ ፎ ሲሆን it is typing to Borgeson phonetics unicode model ነው ይሄ እንደምታዩት ሰው በመጀመሪያ አናባቢዎችን በደንብ ማወቅ አለባችሁ ለምሳሌ ሀ ለመጻፍ ምንም አይነት ነገር አያስፈልገኝም እዚህ ጋር እንደምታዩት ሀ ስፔሊንግዎችን ብቻ እነዚህን በደንብ ያቸው ስጽፉ እነዚህ ማየት በቂ ነው ኖርማል ሃንስ ዘፍ ምንማና ወዲያል ፈልግም ካፕስ መብራት የለበትም ሺፍትም አይፈልግም ሃንስ ዘፍ ብቻውን ኤችን ስትነኩ ራን ያደርጋል ኖርማሊ ኦን ኪቦርድ ስክሪን ላይ አላርግላችሁና እንዲገባቸው ኪቦርድ ከላይ አምጣና ላሳያችሁ ኦኬ ለምሳሌ እዚህ ጋር ሃናር ለምታት ብቻውን ያቸው ብቻውን እቺን እችን ስነካ እችን ስነካ እንደዚህ ጋር ይቻለች አ ብዙፍልኛ እንደምታዩት ወንስ ሰፍ እችን እና እዚህ ጋር እንደምታዩት እችን እና ማን ነው ይሁን ምን ካን በጣም ቀላል ነው ኤች ዩ አያችሁ ወንስ ሰፍ እችን እና አይ ምን ካት ነው ኤች አይ ሰቨን ነው ሶሪ እችን እና አይ ስነካ h i sara ki ya hecho kazan ha sezef h na wanna m man katna h na a sara k ka most control z lagallacho ok control z this one is how h na ha sezef man safal ha he h na chi manna ndamtat y sika ይሄን ጽፈልኛል ይሄ ሀ ኤች ኤን እና ኢን መንካት ነው ያ ኦኬ ሆን ጽፈ ደሞ ኤች እና ኦን ጽፋለሁ ኤች እና ሆ ሳረግ ነው እና ሆ እቾ እነዚህን አናባቢዎች በደም ማወቅ ነው አናባቢዎች ካወቃችሁ በጣም ለነገው ለጽፈ እዚህ ጋር እንዳያችሁ ኤልን ብቻውን ስነካ ለን ጽፈልኛል ሉ ኤልና ያው ይወጥነካላቸው ሊ ቺን ኤልና ቺን አይ የመጀመሪያ እንደጻፍ ነው ማለት ነው ኤልና አይ ሊ ላ ኤልና ያ ኤ ለ ኤልና ዋይ ያ ለ ኤልና አሁን መንካት ነው ኤ ሎ እንደና አሁን ስነኩ ለጽፈው አንድ ያረገን ጽፈው ኦኬ እና ወጭ ያለባ ማለት እነዚህ ዊዝ ኢን ዘ ኮምባይኔሽን ኦፍ
alternative key ያለው ላሳያችሁ ለምሳሌ እዚህ ጋር ሃ ስንጽፍ ብቻውን እቺን እንጽፍ አሁን ሺፍትን እንይዛለን ይሄኛውን ሃ ለመጻፍ እቺው ሺፍትን ይዤ ሞስ እቺን ነክቻለሁ ሃ ነው እቺን ና ዩ ሳረክ ያው ሆ አሁን ማን እንነካለ ሺፍት እቺና አይ አሁን ሺፍት ኪቦርድ አስቀን የምንነካውን የፕላስ ማለት ሺፍትን ይዤ ሌላ ኪ ማለት ነው ሺፍት ብዙ ጊዜ ሲደመር ኪ እንከም ሰዎች እየተሳተላችሁ ሺፍትን ይዤ አሁን እንደገና ሃንስ ሰብ ሺፍትን ኦልሞስት አንዴ ፕረስ ታደርጋላችሁ ከዛ ነው ሺፍትና ሰው ሺፍት ኤች እና ሺፍትን ትነካላችሁ ሞስ ሺፍትና ኤን ኤ ሃ ሄ አጌ እነዚህ ሁሉ የሚነኩ ናቸው እሺ አብሮ ናቸው እነዚህ አናብ የሚነኩት ከዛ ኤች እና ዋን ዋን ሄ ሄ አጌን ሺፍት ኤች እና ሄ ኢ ሲጋጌ ኤች እና ኦ ሺፍት እነካለሁ እኔ ያሳየኋችሁ ኖርማሊ መስራት እነካለሁ ነው ሺፍት እነካው ኤች እነካው ኦ ሆ ያ ምንም ልክ እንደዚህ ስፔሊንግ የነካቸው አረንም እንደዚህ ለምሳሌ ስለዚህ ጋር ይሄኛው ሰ ነው ሳቱ ሰ እና ንጉስ ሰ ይባላል ይሄኛው ለመጻፍ ለምሳሌ ሺፍት እንይዘን ሰንስ እነካ ያ ሱ ኤች ሺፍት ሲ ሺፍት ሳ ኤስ እና ኤ አጌን ሺፍት ሴ ኤስ እና ዋይ ስ ሺፍት ኤስ ኢ ሶ አጌን ሺፍት ኤስ እና ኦስ አረግ ነው ይሄኛውን ሰ ለመጻፍ ኖርማል የሆነም ሺፍት ምን የሚያስብ እንዲህ ሳስቀምጥላቸው ኢንዲቪዥዋል ኪዎችን መንካን ይኸው ሰና አለ ሙስነግቻለሁ ሱ ኤስ እና ቢሆ ሲ ኤስ እና አይ አናቢዎች ነው የምነካ ይሄው ሳ ኤስ እና ኤ ይሄው ሲ ኤስ እና ቁልፍ ያሉትን ሁሌ ዋይ ነው ሲ ኤስ እና ኢ ሶ ኤስ እና ኦን መንካት እነዚህ ባሮሎችን እነዚህ ነው የምታረጉት ይሄ ቀን ነው ይሄ በ ነው ይሄ ተ ነው ኦኬ ይሄኛው ሀ ለመጻፍ አናያችሁ ይሄኛው ሀ ካፕስን አበራለሁ አሁን መስፈ ያለው ያው ሆ ይሲዛ እነዚህ በጣም በርግጥ አስቸጋሪ ናቸው ይሄው ካፕስን አወራ ነው ሺፍት አስፈልግ ሺፍት ስነካ ሌላ ኪንም ሰኝ ይሄኛው ሀ ቀደም እዚህ ጋር እንዳልኳችሁ ያው ከሺፍት ጋር ሲሆን ይሄኛውን ሀ ይሰጠኛ ይሄኛው ደግሞ ይሄው ደሲ ሂ ሀ ኤች እና ኤ ያው ሄ ኤች እና ዋይ ሄ ኤች እና ኢ ሆ ኤች እና ኦ ያው እነዚህ ነ ብቻውን ነው አ ያው ከም ኖርማሊ መጻፍ ነው ወይንም እንደዛ ይሄኛው አለ ለምሳሌ ይሄኛው አና ጥያቄ ለጠይቃችሁ ያው ኖርማሊ የአዘሮች የሚባሉት እነዚህ አዎች እንደምትመለከቱት እነዚህ ለምሳሌ ብቻውን ኤክስን ስነካ አና ከዛ ያው ካፕስ ለበራ ነው ያጩ ካፕስ ይበራው ነው ሲንዲኬትድ ሌላ ነው የሚሰጠን ሰው አ ኡ ኢ ኤክስ እና ኢ አ ኤክስ እና ኤ ያ ኤ ኤክስ እና ዋይ ኤ ኤክስ እና ኢ ሶሪ ኤ ኤክስ እና ኢ ያ ኦ ኤክስ እና ኦ ሳረግ ይጽፍልኝ ሰው ይሄኛውን አደሞ ስንጽፍ ዘ ኮምቢኔሽን ኦፍ አዘር ስኪም ማለት ለምሳሌ ሺፍት ንጨ ኤክስ ስነካ ይሄኛውን አይጽፍልኛል አጌን ሺፍት ንጨ ኤክስ እና ዩ ስነካ ወያቾ ሺፍት ንጨ ኤክስ እና ኤን ስነካ አ ስኩዘ አመተምረት ነው የምጽፈው በእነዚህ ነው አጌን ሺፍት ንጨ አ ኤ አር ላይ ኤክስ እና አ ኡ ይሄኛው ኢ ነው ሶሪ ይሄ ኤክስ እና ሺፍት ኤክስ እና ኢ ሳረ ኢ ይሄ ኤክስ እና ኤን ስነካ ዊዝን ሺፍት ኤክስ እና ኤን ስነካ አ ይሄ አጌን ሺፍት ኤክስ እና ዋይን ስነካ ኤ ሺፍት ኤክስ እና ኢን ስነካ እ ሺፍት ኤክስ እና አውን ስነካ ኦ ያረጋሶ ስለዚህ
አናባቢዎች ናቸው ማለት ነው። ስለዚህ አናባቢዎች ወይም ልጆች አዘሮች እንላቸው። እዚህ ጋር ነው የምንጽፈው shift x እና ኖርማሊ እነዚህን በደንብ ማወቅ አለባቸው። እዚህ ጋር የምታዩትን አናባቢ ዘሮችን በደንብ ማወቅ አለባቸው። ኦኬ፣ ሌላው ማየት ያለባቸው ከዚህ ውስጥ በጣም ስፔሻል የሆኑት ዘ ችግር የለውም፣ የዘም ኖርማሊ ብቻውን ነው የምንጽፈው። ደም ችግር የለውም፣ ብቻውን ነው የምንጽፈው። ሌሎች ጠን ቲም ብቻውን ስነኩ እዚህ ጋር እንዳለው ቪዲዮ ላይ እነዚህን ስነኩ ይመጣላቸዋል፣ ችግር የለውም። ሰው ዜድም እንደዛው ነው። በሽፍት ጋር የሚሰሩት ለምሳሌ የን ለመጻፍ አሁን ብዙ ጊዜ ሰዎች ዋይን ብቻ ነው ኤክስ እና ሽፍት ይዛቸው ሽፍት ሊኪ ከዋይ ጋር ስነካ እያያቸው ዴን ዩ ያደርጋል። ከዛ ይ አይ ያ ሽፍት እና ዋይ ኤ ለምሳሌ ብቻ ነው። ዋይን ብነካ ያች ምንም ማየት ነገር የለም። ለዚህ ማንም ያዝ አለብኝ ሽፍት ይሄ ራሱን እንዲሳረግ ይሄ ሪኮምባይኔሽን ይሄ ሺፍት ዋይ እና ኤ ሳረግ ይሄ ዮ ሺፍት ዋይ እና ኦ ሳረግ ይሄ ይመጣል ማለት። እነዚህ ከሽፍት ጋር የሚሰሩ ናቸው። ለምሳሌ ይሄ ጠ ቲ ብቻውን ብነካ ተ ነው የመጣያቸው። ስለዚህ ከማን ጋር ስራ አለው? ሺፍትን ይዤ ጠ ያው ጡ ጤና ዩ አጌን ሺፍት ያልኩት ኬዎችን ይዛችሁ ፕላስ ማለት አኬን ኬዎች። ከዛ አናባቢዎቹ መርሳት የለባቸውም። ከላይ ያሉትን ለምሳሌ ጧር ጤን ለመጻፍ ሺፍት ቲና ኤ ሳረቅ ጤ አያቸው ጣ ሺፍት ቲና ኤ ሳረቅ ጣ ጤ አጌን ሺፍት እና ዋይ ሳረቅ ጤ ጥ አጌን ሺፍት ቲ እንደ እ ይነካል ጦ አጌን ሺፍት ቲና አሁን ስናረግ ጦ ይጽፋል። እነዚህ ኮምባይኔሽን የሚጻፉ ናቸው። ያ ሺፍትን እያዘ እንደዚህ ጽፋላቸው ማለት ነው። ሌላው እነዚህ ኪዎች ናቸው። ለምሳሌ ሞ ተዋ ምናምን የምንላቸው ኪዎች የጠይቃቸው ለምሳሌ አሁን ይህም ሞ ለመጻፍ መጀመሪያ ካፕስሎክ ታበላላቸው ካፒታል ኪ እናደረገን ከዛ ፕላስ ፕላስ ሚሉት ኪዎችን ብቻ ሌላ ምን ምትነግ ለምሳሌ ፕላስ ቋን ለመጻፍ ለምሳሌ ፕላስ እዚህ ጋር ኪዊ ነካ ምንም ነገር አልነካ። ፕላስ ማለት ደብሊው ንኳል ከዛ ማን ንኳል ኤን ንኩ ይኸው ቋ ጻፍኩ። ቿ ለመጻፍ ቿን ይኸው ሽኛዋን ቿ ለመጻፍ እንዲህ ላደርግላችሁ። ለማንኛውም ቋ አይደል ይኸኛው ለዚህ ላምጣላችሁ እና ቻ ቋን ጻፍኩ ቿን ጻፉልኝ ብላችሁ ጠይቃችሁ ለምሳሌ አገኝ ቿን ካፕስን ታበራላችሁ። ኦልሞስት ካፕስል ሆን ነው ሲን ነካው ይኸው አጌን ማንን ነው ይላል ደብሊው ነካው አጌን ኤ ይኸው ቾ ሶ አጌን ካፕሳ በራው ኤስ ነካለው ደብሊው ነካለው ኤ ነካው ሶ ይኸው ለምሳሌ አጌን ሸዋ ልንካ እስቲ ሸዋን ልጻፍ ሷን ጻፍኩ ይሁን ሸዋን ልጻፍ ይችላል ሸዋን ለመጻፍ ካፕስን አበራው ኤስ ነካው እዚች ጋር ትንሽ ብዙ ሰው የሚቸገረው ሽፍትን ነካለ ቢኮዝ ሌላ ኪ እንዳይገባል። ከዛ ምን ምክንያት ነካ ኤች ነክቺ ኤ ደብሊውን ስነካ ወደ ሌላውን ኪ አጥፍቶ ያመጣል። ኤኛውን ሲ ለድገምላችሁ ስፔሻሊ ቺ ኪ ብዙ ጊዜ ታስቸግራለች። እሷ ሷ ነው የሚመጣው አብዛኛው ጊዜ ሰው ካፒታል አበራው እንደምታውቁት ይሄ ካፕስ ሎክ ነው። ኦን ከዛ ኤስ ነካለ ሽፍት አሁን ሺፍትን ስነካ ሉክ ምንም ለውጥ የለውም። ኤች ስነካ ሌላ ነገር ይዞ ይመጣያች። ብዙ ሰዎች እዚህ ጋር የምትወጣው አሁን ምንም አለ ከማን ነኩላ ፕላስ ደብሊውን ስነካ እሺ አሁን ያች እኔ የጻፍኩላችሁን በመንካ ሌሎችን ፍሎች የሚጻፍ ይችላል። ሌላው በዋን ለመጻፍ ካፕስ አበራው ከዛ ማን ነኩላ ቢን ኮለ ይሄው ከዛ ደብሊውን ኮለ ይሄው ከዛ ኤ ይሄው በዋን ሮንም ለመጻፍ ካፕስ አበራው አር ነካው w s አረክ ያው ሮ አገን ሞል ለመጻፍ ካፕሳ ብሯለ m ነካው w እነዚህ ስፔሻሊ w ኮንስታንት ናቸው። እሺ ሞ ሮ ሷ ቦ ቶ አገን ቶ ለመጻፍ ካፕስና በራው t ነካው ፕላስ w ፕላስ a ፕላስ c ያው ሴኮምባይኔሽን ኦፍ አዘር ስኪማ ነው። እሺ
again ይሄኛው shift ነጭ ካፕስ ላይ ቴን ነክቼ shift ነጭ s ነክቼ ጻኛው ሁለት አይነት ጻዎች ነው ማለት ያለው so ካፕስ ላይ አበራ ጻል ለመጻፍ ነው ቴን ነካ ጻን ጻፈልኝ shift ነካላ ይሄው ከዛ s አርቂ ሌላ ኪስ ያመጣው እዚህ ጋር ከዛ s ንኩና አሁን ንኳ ደብል ወደ ጻፍ ይዘብልኝ አለያች ይሄኛውን እንድገላችሁ ካፕታል አበራ ቲን ነካለው ጻንጻፈ ሺፍትን ችግር የለው ልክ ኤስ ስነካ ሌላ ኪያም ተላያችሁ ምንም ነገራት ነው ወዲያው ከዛ ደብሊው ስነኩ ጻዋ ያረጋል ማለት ነው አጌን ኒዋም ይባላል ለምሳሌ ኒዋንም ብዙ ጊዜ ከናው ጋር ይጋጭብና ካፕስ አብራለው ሺፍትን ይዛለው ይሄው ሺፍትን ተላላችሁ ካፕስ ካብራችሁ በኋላ ኤን ነካለው እኛ ያጨው ከዛ ደብሊው ኤስ አረክ ኒዋ ይጽፍልኛ ጆአንም ለመጻፍ ካፕስ አብራ ሺፍት ነካ ዜድ ደብሊው ጆአ ያረግኝ ሰው በቀላሉ እነዚህ ስፔሻሊ ማወቅ ያለባችሁ ምንድነው አናባቢዎችን ማወቅ እሺ ይሄው ለሁ ለሂ ለሃ ለሄ ለህ ለሆ ለፐ ለፒ ኢቭን ለፖ እነዚህን ነው የምትነኩት እነዚህን በረም ቪዲዮ ላይ ተመልከቱ ይሎች እንድሰራላችሁ የምትፈልጓቸው ነገሮች ካሉ በሁሉም ቪዲዮ ላይ ኮሜንት ላይ አስቀምጡ ማንኛውም ስለ ወርድም ሆነ ስለ ኤክሴል ኮሜንቶች ካላችሁ አስቀምጣልኝ ይሄን ስሩልኝ ይሄን ስራልኝ ያላችሁ ማለት ነው ሰው በነበረኝ ቆይታ በጣም ደስ ይለኛል ነበርኩኝ መልካም ጊዜ ተመኘው ቸር እንሰንብት